كلامي كساتاتين كتولال بمصاف زغزيتاتين لاي انغنيالن يزاري انغداتين انغدي بتام بركاتا مصافتن يصافچ انغافا دراسي نو منغابزلاچو مانات ميلون بوحالا يمنا يوهنال گنصگي كسرا ومكاكل اند گتم لمانبب አው እንግዲህ አንጋፋ አው አንጋፋ ደራሲ ብለሃል በጣም ብዙ መጽሐፍቶችን አድርሳለች እና አንድም ዛሬ ምን እናጋገረው የደራሲዋ ፋይል የተሰኘው መጽሐፏ ላይ ነው ግን አሁን ደግሞ አዲስ መጽሐፍ የግጥም መድብል ነው የዘመን መስታወት ይሰኛልና እዛ ላይ ሳይ ዩኒ አንድ ግጥም ሳበይ ጀባባያቸው አው የግጥሙ ርዕስ አዙሪት ይሰኛልና አዙሪት ትናንት ባመለጠኝ እየተብከነከንኩ የዛሬን ሳልሰራው ሳልከውነው አደርኩ የፈሰሰ ውሃ ላይመለስ ዳግም ላለፈ መብከንከን ሁለተኛ አልደግምም እያልኩ ስብከነከን እየወቃቀስኩት ራሴን አምረሬ ወገግ ብሎ ነጋ ይኸው ደግሞ ዛሬ አዎ ሸጋኖ ግዜለን እንጂ በደግሚ እንደሲለን ነበር አይ ያው አዙሪት ማለት ያው መልሰ ዘው ላይ ነው አሁንም ዘው ላይ መልሰት አትሰለኝ ስለወድድኩት ነው ይሄንን የዘመን መስታወት ይሰኛል እንግዲህ የግጥም መድብል ነው እንግዲህ ከደራሲዋ አሁን አዲስ የግጥም መድብል ነው ዛሬ ግን ምናነሳው የደራሲዋ ፋይል የተሰኘው መጽሐፏን ነው እውነት ነው መልካም እንግዲህ የዛሬ እንግዳችን እጅግ የምንወዳት የምናከብራት ደራሲ የዝና ወርቁ ነች ቆመን ቀበላታለን እና መሰግናለን መልካም ምንድነው ተዚህ ያለኝ የዝናይ አንቺ የዝናይ ዝና ሙዚቃ ላይ ነው ብዙ ስትስተኛሽው መጀመሪያ በአካል ያየሽ ጉሩክ ነው ኩምሩክ መስሪያ ቤት ነው ለድሬዳዋ ነው እንዳልደው ብዙ ቦታ ስለሰራው ነው አው ኩምሩክ ይመስለኛል ይሆናል የዝናና ተብሎ ቢስን ካንዲ ደስ እንደለበት ለምን የተሸጠሽ ጣንና ሌሎች ሞቆች አንቺና ጀማል ሱሌማን ነው ጻፋችሁት በዛ ነው እንግዲህ የስነ ጽሁፍ በቃ ጀመርኩምለው ማንበብ ጀመርኩምለው በዛ ነበርና ማይረሳ ነበር ያንን እናነባለን ቤት ውስጥ ተርክላቸዋለሁ ስለዚህ ዝና ወርቁ የሚለው ስም ለኔ በህይወቴ በጣም ትልቅ ስም ነው ባለውለታ ውለታ አለብኝ አንቺ በሰነሱ ዘንድና ዛሬ ደግሞ አምላክ ፈቅዶ እንዲህ ተገናኝተናል ሁልጊዜ ግን ምን እናረጋለን መጽሐፍ ደራሲያን እንጋብዝ ብዙ ጊዜ ያው ጊዜውም ስለማይኖር ስለተጠሩበት መጽሐፍ ብቻ አውርተን እንሄዳለን ዛሬ ግን አንድም ሴት ጻፍት ብዙ ስለሌሉን ለነሱ ማሳያ ስለሆንሽ አንድም ደግሞ በጣም በርካታ ስራዎችን ስለሰራሽ የዝና ማናት የሚለውን ተመልካች በደንብ ቢያውቀልን እንወዳለንና ጥቂት ነገር እንበላሻለም ጸጌ አዎ እኔ ደግሞ የዝና ወርቁ በጣም ስም ይሄን ስም ከባድ ስም ነው አቀዋለሁ ግን አካል ዛሬ ለመጀመሪያ ጊዜ ሳያት ይሁን ይባጥቀ እድሉ ባሰጠኝ እንደታገኝ እንኳን ደስ አለሽ ጸጌ መልካም እንግዲህ የዝና ማናት የሚለውን በዚሁ በዘመን መስታወት መጽሐፏ ላይ በመጨረሻው ገጽ አካባቢ ሰፍሯል 1954 ዓ.ም ነው የተወለደችው በኢትዮጵያ ቋንቋዎችና ስነ ጽሁፍ የመጀመሪያ ዲግሪ በስራ አመራር ወይም በማኔጅመንት እንዲሁ የመጀመሪያ ዲግሪ በኢትዮጵያ ስነ ጽሁፍና ፎክሎር የኤምኤ ዲግሪ በአሁኑ ወቅት ደግሞ ኢትዮጵያ ደራሲያን ማህበር ስራ አስኪያጅ ሆና በማገልገል ላይ ትገኛለች መጽሐፍ በመጽሐፍ ውስጥ ረጅም ጊዜ ስላሳለፍሽ ይዝና የንባብ ባህላችንን ትንሽ እንቃኘው ብዬ ነው በመጀመሪያ በመጽሐፍ ብቻ ሳይሆን ያው በዘመንም ብዙ ዘመን ስለኖርኩኝ በተለያዩ ትውልዶች ውስጥ ስላለፍኩኝ ያየሁትን ያው መመስከር ይችላልውና ቀደም ባሉት ጊዜ በ60ዎቹ ውስጥ በ50ዎቹ ውስጥ በጣም መጻፍ ይነበብ ነበር በ70ዎቹ ውስጥም ጥሩ ነበር ከዛ በኋላ ነው እንግዲህ የቀነሰ የመጣው ለዚህ ደግሞ የተለያዩ ምክንያቶች አሉ አንደኛ በተለይ 83 ለውጥ የተደረገ ጊዜ ብዙ የፖለቲካ ትኩሳት ነበር ያን ጊዜ መጽሔቶች ናቸው በየቦታው የሚወጡ የነበሩ አታይቱ በደርግ ዘመን ታይቱ የማይታወቅ በተወሰነ ጊዜ በተለይ በጣም በብዙ የሚቆጠሩ መጽሔቶች ነበር የሚወጡና የፖለቲካ ትኩሳት ሰው ወደዛ ወጣና ከመጽሐፍ እየራቀ ሄደ ከዛ በኋላ ደግሞ እንስ ቴክኖሎጂ መጣ በቴክኖሎጂ ደግሞ ትንሽ ነገሮችን በቅባጭ ጊዜው ነገሮችን አይቶ የሚሄድ ነገር መጣ ሌላው የቴክኖሎጂው
يمن يولاجوج ولاجوج مالت اني اون بينيا غيزي ولاجوجاشن سلمي انبوا النبرم لنغرو منا نبهو كن يعني برغت انيا كولاجوج يتشالنن بلن سنناس بتمرت بزمناوي تمرت درجه ابزانيو ولاج يعني تمارنتن النبرو انا ياهون دغمو ولاجوجن بتا تيزو يمطا በጣም ውስብስብና በጣም አሁን ያገነገነ ንባብን አገራችን አሁን ያለችበት በቃ ይሄ ተቀወሰ ነገር ብዙ ነገሮች ዝም ብሎ በወሬ መነዳት ነገር በስማ በሉኝ ነገር ሁሉ ያመጣው ሰክኖ የማንበብ ባህል እየቀረ እየቀረ ከመምጣቱ ጋር ተያይዞ ነውና ብዙም አሁን ሊሰራበት ይገባል ግን ሰርቶ ለመመለስ በጣም ጥረት ይጠይቃል እዚህ የድራሲያ ፋይል መጻፍሽ ላይ ዝናይ ከጀርባው ላይ እጅግ የምንወዳቸው እናከብራቸው የስነ ጽሁፍ አባታችን ነፍሴር ዘሪሁን አስፋው እርሳቸው እንዲሁም ደግሞ ከሻይ ለመለከት መዋል ሐሳብ ሰጥተዋልና በ1900 ማስተዋሻነቱን ያደረክሹ መጽሐፉን በ1970ዎቹ ውስጥ በአዲስ አበባ ዩኒቨርሲቲ ተማሪዎች መምህራንና ሰራተኞች ለነበሩ ሁሉ ትሁንልኝ ብለሻል መጽሐፍሽን ምን ምክንያት ይኖረው ይሆን የደረሰው ፋይል መነሻ ሐሳብ ሁለት ትልልቅ ጉዳዮች ናቸው አንደኛው ቅድም ከመጣው ጀምሮ ስትናገሩት የነበረ ሲደራሲያን ባነሱበት ድንባል ነገር አለና አንደኛው የመጀመረው ዋናው መነሻይ ብዙ ጊዜ እኔ እንግዲህ ስነ ጽሁፍ ተማሪ ስለሆንኩ ማለት ነው እና ምንድነው በስነ ጽሁፍ ላይ ስናያቸው ሴት ገጸ ባህሪያት ሁሉ ጊዜ ጥሩ ቦታ ይሰጣቸው በመጽሐፉስ በእኛ በአማርኛ ልቦል እንግዲህ አሁን የማወራው እንግዲህ ምንድነው ከዚህ ይሄ መጽሐፍ ከመታተሙ በፊት ከሰባዎቹ አካባቢ በፊት ስላሉት መጽሐፍት ነው እናቱም ይሄ ታተመው ወደ 90 ቢሆንም የሰባዎቹ ታሪክ የ80ዎቹ መጀመሪያ ታሪክ የ60ዎቹ ምንም ያካተተ ስለሆነ ማለት ነው እና አይጻፍም ይሄን ደግሞ ምንድነው የሚሆነው አንደኛ በተለይ የስነ ጽሁፍ ፍቅር ያለው ወንድ ከሆነ ሚስቱ ሁሉ ጊዜ ወደኋላ ነው የምትጎትተው ሁሉ ጊዜ እንዳይሳካለት ነው የሚሆነው ልቦለድ ውስጥ አይታችሁት ከሆነ እና በዚህ ትወቀሳለች ደራሲ ወቀሳትም አልወቀሳትም አንበበኛ ጥሩ ስሜት አይኖረንም ሁለተኛ ሴት ካራክተራይዝ ተደረገ እንደ ገጸ ባህሪ ደካማ ናት ብዙ ጊዜ ስኬቷም ይለካው በወንዶች ባልሀብት ወንድ ስኬታማ የሆነ ወንድ በመጠጋት ነው ስኬታማ ነው አልቃሻ ናት ብዙ ጊዜ ህይወቷ ታሪክ ሁሉ የምታዩት እንትን ካላችሁ በውድቀት ነው የሚደመደሙ እንደ ልብ ወለድ መጽሐፍ ሆኖ በስነ ጽሁፉ ሲገባ ይሄን ደግሞ በእንት ላይ ነው መጀመሪያ በጥናት ነው ያገኘው ጥናት ማለት ነው ያጥንቸው ሳይሆን አይሊስ ላይብረሪ ያው ስነ ጽሁፍ ተማሪ ስለሆነ እንደዚህ ቀደም ከኔ ቀደም ያሉ ሰዎች ያጠኑትን አይቻለሁ ከዛ በኋላ እኔ ማየት ጀመርኩ ስሜት ሰጠኝና ማየት ጀመርኩ በቃ ያ እውነትነት አለው የለውም የሚለው ብዙ እስኪ ዝም ሊብላላል አምሮ ውስጥ ሲብላላ ያጭርባል በዛ ውስጥ እንደተሄድ ያደርጋል ሁለት ደግሞ አንድ ይሄ ራስ ጥናት ነው እኔ ድሉና ግን ያጥናውት ነው ማለት ነው የሴቶች በኢትዮጵያ ስነ ጽሁፍ የሴቶች ተሳትፎ የሚል አንድ ርዕስ እንዳቀርብ እንደላገኘው ከዛም በፊት እሱም ሳይው ደግሞ የሴቶች ተሳትፎ በጣም ብዙ የለም ጥበብ ግን የማናት ጥበብ እኮ የሴት ናት አይደለም ጥበብ ግን ያ ጥበብ ለምንድነው ጋግሮ ተበስሎ ለምንድነው ያልቀረበው ለምንድነው ለሊያሱ ያልተላለፈው ከዛ እነዚህ ሁለቱ ሐሳቦች ይጂ መጀመሪያ ግን መጻፉን ለመጻፍ እንት ያልኩት በዛኛው እልህ ነበር ሴቶች ብዙ ጊዜ እንቅፋት የሚሆኑበት በተለይ ለጥበብ ሰዎች ለደራሲ እንዴት ነው እንቅፋት የሚሆኑት ከዛ ገጸ ባህሪያት ወሰድኩኝ አንድ ደራሲ ገጸ ባህሪ መምህር ናቸው ከዛ ልጅ አለቻቸው ሚስት ባለቤት አለቻቸው ባለቤትየው እንደውም ከመጀመሪያውም እንኳን ትምርቷን ማቋረጥ የተገደደችው ከሳቸው አርግዛ ነው የቤተሰቦቿ ምግብ ቤት ነበር አካክስት ጋር ነው የምታደር በዛ መሰረት እንደዛው ተጨናገፈ ጽዮን ተረገዘች ከዛ በኋላ አቋረጡ ገቡ የቤትም ቤት ሆኖ ሰውንትናል እሷለች እንትና ደግሞ አለች ከቤቴው ጽዮን አለች እና በዛ ኢንተራክሽን በዛ ግንኙነት ውስጥ ነው ታሪኩን ይጀመርኩ ግን ሁሉ ጊዜ እንደ ደራሲ ታሪክ አንታትመረው አትመሪው አንዳን ያሰንቃል እነት ነው ታሪኩ ከዛ በኋላ እንትኑ ከሰራሽ በኋላ ይሄ አጠቃላይ ሁኔታውን ግብአቶቹን ከሰራሽ በኋላ ከዛ በኋላ በፍጹም አትይዣቸው በራሳቸው መንገድ ነው የሚሄዱ በራሳቸው መንገድ ሲሄዱ ወደ ማንገቡልኝ
ይህ ለምን ሴቶች በስነ ጽሁፍ በኢትዮጵያ ስነ ጽሁፍ ውስጥ የሴቶች ተሳትፎ አናሳ ለምን ሆነ የሚለው ነገር በማን ራሱ በሂደቱ መጣልኝና ጽዮን ገባች በዛ ውስጥ ምክንያቱም አባቷ ደራሲ ናቸው በጣም ደሞ እነዚህ ደራሲ እንደዚህ ወንዶች ልጆቻቸው ላይ በጣም እንትን ያደርጋሉ ያቀርባሉ ሐሳባቸውን በተለይ ቤት ሌላ የሚረዳቸው ስለማይኖር ሴቶቹ ልጆቹ እንትን ስለሚሏቸው ያቀርባቸውና ሁለተኛ ደግሞ ይሄ ደራሲነት የጥበብነት የተለየ ነገር ነው ከመደበኛው ህይወት የወጣ ነገር ስለሆነ ማንንም ያጓጓል ስለዚህ ልጅቷ ደሳችሁ ይተሳብች ሳቸውን መስለው ደመምጣት እንትን ይድች ከዛ ማከልናት ያውና በዛ ሂደት ሷስቶታ ሁለቱንም ጥናት ሳላስቦ በዛው ስትይዱበትና በዛ መሰረት የተጻፈ ድርሰት ነው ይድች በጣም ሸጋ ነው ጽሆን የተባለችው ካራክተር ውስጥ የዝናን እናገኛት ይሆን የዝናን እዛው ውስጥ አለች ይሆን ምናልባት ራስሽንም በዛው ስከተሻ ሳይተሽን ይሆን አንደኛ ብዙ ጊዜ ያው ለሄለን የመጀመሪያ ረጅም ልቦለድ ስለዚህ ብዙ ጊዜ ረጅም ልቦለድ መጀመሪያ ሲጻፍ የደራሲዎት ብዙ እንትን ይላል ይባላል ተባል ይባላል ሁለተኛ ደግሞ ያው ሙያም ያው በደራሲ ናት እዛው ውስጥ የተቀረጸች የሚያገናኝ ነገር አይኖርም ለማለት አልችልም ግን በተቻለ መጠን ግን ራስዋን ይቻለች ሆና እንድትወጣ በራስዋ ሰብእና መንገድ እንድትጓዝ ለማድረግ ሞክሬያለሁኝ በጣም እንተዋወቃለን ወይ ልንባባል እንተዋወቃለን ወይ ሰዓታችን ላይ ያለን ግን እውነት እንተዋወቀ ሄሎ ማዬ እንቲ ሄሎ አንማዬ እንዴት ነሽ ልጄ ሰላም ነው እናቴ ዋትስአፕ ዋትስአፕ ጉድ ጉድ ደህና ነሽ እንዴ አለሁልሽ ማዬ ሰላም ነው አቤት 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 አሜሪካ እኮ ነው ያለሁት እንዴት ነው አሜሪካ ይኸውልሽ አሁን በለተሰንበት እሁድን በኢቢኤስ እነዚህ ማን ናቸው ባልና ሚስቶች የሚጠያየቁበት እንተዋወቃለን አዎ እማዬ ቁጭ ብለን ቡናችን አቀራረበ ቤት ያክልልሻል መቼም ተለበጅን እዚህ ያለ ተለበጅን ቤት ያክላል በምንድን ነው የምታዩ በምን መሰለሽ የምናየው ራኩ ይባላል ራኩ አይደለም ራኩ ሮኩ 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 የሚባል ከቴሌቪዥን ጋር የሚሰኩት አለ አንድ ነገር ትንሽዬ መሰኪያ ናት ሮኩ ቲቪ ካላቸው በሱ ማየት ይቻላል ሌላ አፕል ቲቪ ደግሞ ካላቸው እሱንም ተጠቅመው ማየት ይችላሉ ይገርምሻል ምን ነው በቴክኖሎጂ ማየ በጣም ደስ ይላል ደግሞ ፋየር ደግሞ የሚባላል ፋየር ቲቪ እሱንም የሚያስቀጥታ በሱ ካለ ቀጥታ ስትከፍቺ ኢትዮጵያ እንዳለሽ ቁጭ ብለሽ መቼም ወይ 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 ይኸውልሽ ደወለች ሪያና ይሄድልኝ አንቺ ምንም ታዲያ አንድ ላይ ነው አምናው እንዴ ከዚህ በኋላ እየተደዋወልን አንድ ላይ እናያለን አንድ ላይ ከዚህ በኋላ ፕሮግራም እየተደዋወልን ነው እናያው ከዚህ በኋላ አረ በጣም ደስ ይላል እማዬ አዎ እድሜ ለቴክኖሎጂ ቀጥታ በነጻ በቴሌቪዥን እንዲፏ አብሎ እናያለን ልጄ እንኳን ደስ ያላችሁ ኢቢኤስ ፓዲስ ነገር በተለይ በሰሜን አሜሪካ ለምትገኙ ኢትዮጵያውያን ከፕሌይ ስቶር እና ከአፕ ስቶር ኢቢኤስ ቲቪ ብለው መተግበሪያችንን በማውረድ በቀጥታ ያለ ገደብ የትም ሆነው በነጻ በአንድሮይድ እና በአይፎን iOS ስልኮ ፕሮግራሞቻችንን ይከታተሉ በዌብሳይታችን ebstv.tv ብለው ይጻፉና በስተቀኝ የሚያገኙትን ኢቢኤስ ላይቭ የሚለውን ይምረጡ ከዚያም ቀጥታ ፕሮግራሞቻችንን መከታተል ይችላሉ በተጨማሪም ስማርት ቴሌቪዥን ላላችሁ በአማዞን ፋየር ቲቪ በሮኩ ቲቪ እና በአፕል ቲቪ በቀጥታ የምትወዷቸውን ፕሮግራሞቻችንን መከታተል እንደምትችሉ ስናበስር ታላቅ ደስታ ይሰማናል ኢቢኤስ ቲቪ እንግዲህ ጽዮን የታሪክ ሁሉ ማጠንጠኛ ስለሆነችን በዚህ በረጅም ልቦለድሽ ላይ አንድ ጥያቄ ማከል እንወዳለን እንግዲህ የጽዮን አባት የድርሰት ስራቸውን ካበላሹ በኋላ የገደልኩት የእኔንም ያንቺንም ጠላት ነው የሚሉበት ሐሳብ አለ እስቲ ስለሱ እናንሳ የስነ ጽሁፍ ሰው ናቸው መልካምም ሰው ናቸው የግርማን ህይወት ከጨለማ ያወጡ በኋላ እሷን በጣም ደግፏት እስከመጨረሻው ሆኖ ደግፏትም እስከመጨረሻው ድረስ ብዙ በትዕግስት ብዙ መስዋዕትነት የሚከፍልላት ሰው ሚስቱን ህይወት እንኳን የሌላ ሰው ልጅ ነው እንግዲህ ማድረግ ይቻሉ ቀና ሰብእና ያላቸው ሰው ናቸው ሁለተኛ የጽዮንን እናት ራሱ ያገቡት በዚህ በመልካም ሰብእናቸው ነው ጽፈዋል ጥሩ ጽፈዋል ግርማ ገምግሞላቸዋል መጽሐፉ ላይ ተቆም ግርማ የስነ ጽሁፍ ተመራቂ ነው እሱም ገምግሞ ያደነቀው መጽሐፍ ነው ከዛ በኋላ ግን ወደ ማተሚያ ቤት ሲወስዱት
ማተሜ ቤቱ አልተቀበላችሁም ምክንያቱም ብዙ ፖለቲካ ነገር አለ እዛ ውስጥ ስላላችሁ አይሆንም አላችሁ ከዛ በኋላ ወደ መጠጥ ነው የገቡት ከዛ በኋላ ሳያስቡት ወደ መጠጥ እየዘቀጡ ሄዱ እና በጣም ይወደዱ የነበሩ መምህር ናቸው ከዛ በኋላ ግን በቃ ተቃወስ ብዙ ነገር ተቃወሰባቸው ህይወታቸውና በዛ ምክንያት መጨረሻ ላይ አንድ ቀን ያው ሰክረው መተው ነው ትንብለው በጣም ምክንያቱም እሷንም ይሏታል እኮ ቀደም ሲል አይታችሁት ከሆነ እኔ መክረሽ ልጄ ባቶኝ ኖሮ ስለጽነ ጽሁፍ እንደዚህ ጣሪያነት መስዋዕት ስለመሆን እንዲህ ስለመሆን ምናምን ነው ምክንያቱም እሳቸው ስለሆኑት ማለት ነው በቃልሽ ሻማ አንድ ሻማ ቀልጦ ሌላው ስለማብራት ስለምንሳቸው እንደሆኑት እንደሳቸው ነበር መመክርሽ ግን ልጄ ነሽ ለልጄ ግን ይሄን አልመኘውም ነው የሚሉት ስለዚህ ብዙ ነገሮች እሷም እየተመሳቀቀለበት እንደሆን አዩ ለመጨረሻ ላይ ተስፋ ቆረጡ ስለዚህ አቃጠሉት እና እሷ በጣም ስታዝን ስታልቅስ በቃ ይሄን የሚያንችም ጠላት ነው እና አቃጠሉት ሌላው እንግዲህ የዝና ከዚሁ ጋር ተያይዞ በእንግዲህ በወቅቱ የነበረው ይሄንን መጽሐፍ የደራሲው አፋይልን በጻፍሽበት ወቅት የነበረውን የህትመትና የሳንሱር ችግር ብናነሳ ደስ ይለኛል እንዳለ ጌታ ከበደ ዶክተር በጣም ሸጋ መጽሐፍ ጽፏል የሳንሱር መቀስ የሚገርምሽ እኔ እሱ መጽሐፍ እንደ ልቦለድ የሚጣፍጥ ልቦለድ ለምን ልብሰቃይ እንደዛ ኮ ነው ማለት ግን በቃ የዘመኑን የነበረውን በተለይ በሳንሱር ይመጣ የነበረውን ችግር እንዴት አርቲስቲክ አርጎ መጽሐፉን ይሰራው የሚገርም ተባረካቦ እንደው ግጥምም ልቦለድ ማንኛውንም የህትመት ውጤት እናነባለን ምትሉ አሁን ደግሞ እየመጣችሁ ያላችሁ ወጣቶች አሉ ምትታደሙ የተለያየ ዝግጅት ሲደረግ እንዴት እንወዳችኋለን መሰለኝ አጩ ይሄ መጽሐፍ ግን አንብቦ የሳንሱር መቀስ በጣም ትልቅ አዎ ለምን በምን አይነት መከራ ውስጥ ደራሲያን እዚህ እንዳደረሱት የኢትዮጵያን ስነ ጽሁፍ በምን አይነት ችግር ውስጥ እዚህ እንዳደረሱት ህመሙን የሚያሳይ ነው አሁን ሸጋ ዘመን ነው ስለዚህ ጻፉ ነው ጻፉ ቀላል ነገር አይደለምና ይዝና እንግዲህ እዚህ ካገኘን ሳይቀር የደራሲው ፋይል ረጅም ልቦለድ ነው እንዳልሽው የሚተረተር ስለሆነ እንደ ሹራብ ክር አንዱን ከጫፍ ከያዝነው ሁሉንም እንተረትረው ስለሆነ አንባቢዎችም ገስተው ማንበብ ስለለባቸው ሁሉ እንዳንጨርሰው አው ቀድም ያልመለስኩልም እንዴል ነው በሰባዎቹ አው ላሉት ለምንድን ነው የሰጠሽው ጥያቄ አስተላለፈ አው ለዩኒቨርሲቲ አው ምንድን ነው ታሪኩ በተለይ እንግዲህ ታሪኩ ጽዮን በመታርፍበት መንገድ ሁሉ ብዙ ቦታዎች ነው የሚወጣ የሚገባውና ከዛ ቦታዎች ውስጥ ዩኒቨርሲቲ ነበር እና በጣም ብዙ ገጽ ኮስትራል ዩኒቨርሲቲ ህይወቷ እዛ ውስጥ የነበረችበት ጊዜ እና ያን ጊዜ የነበሩ የገና ማዕበል ይህም ገና ማዕበል ስቃይ የነበረው ውጥረት የትምህርት አሰጣጡ የካፍቴሪያ ላይ ይሰራባቸው የነበረ በተለይ ከገጠር ይመጡ እነሱን ሁሉ እዛ ላይ ያሳይችበታለሁ እና ዩኒቨርሲቲ ህይወት በብዛት ማዕከል ውስጡ ማን ነው ሲሳይ ንጉሱ ሰማመን ሰማመን እና ሳምሶን ጉልበ የነ ድብርት ያኮ መጻፍኩ እንዶ መቼ ይሆን ፊልም የሚሆነው ሰማመን አረጎበዝ የፊልም ሳሪዎች መቼ ነው ፊልም የምታረጉት ሰማመን እውነት አረ እንዶ መቼ ነው ለምን አውዱ ሁሉ እዚህ ነው አው ከእንትን አንጻር ራሱ ፊልም ባጭር ሳንቲም መስራት የሚቻል ይመስለኛል እኔ ፈቃደኝ ሴቲንግ አንድ ቦታ ነው ሴቲንግ ማለት ድባብ በቃ ሁሉ ነገር ዘው ያለቀለት ነው ናቤ እንዶ ብዙ ነገር እሱ ነው በቃ እኔ እንጃ እኔ ሰማመን አንብባቸዋል የነበረውንም ዘመን ያሳያል በጣም ሰማመን አንብቡ ሰማመን ዛሬ እንግዲህ ብቻሽን አልም የመጣሽ ዝና ወርቁ እንደ ግለሰብ እንደ አንድ ደራሲ ብቻ አልም የመጣሽው የኢትዮጵያ ደራሲያን ማህበር ስራ አስኪያጅ ነሽ የኢትዮጵያ ደራሲያን ማህበር ቦታ እንደተሰጠው አዲስ ህንጻ ሊሰራ በጣም አንድ ሰሞን ትልቅ ዜና ነበር ደስታ ፈንቅሎ ነበር በጣም ምን ደረሰ ተሰርቷል አለቀ ይሆን በጣም ብዙ አመት እኮ አዎ በጣም ረጅም አመት ነው ከነ ዲዛይኑ የሚያስቀና ዲዛይኑ ነው አዎ በጣም ብዙ አመት ነበር ያው በወቅቱ የነበሩት ስራ አስፈጻሚዎች ዲዛይን አሰሩ ቀላል አይደለም በጣም ትልቅ ራሱ ያለው ይሄ ምንድነው በዛ ቦታ ላይ የአፍሪካ ደራሲያን ማህበር መቀመጫ ነው አንዱ ሁለተኛው ደግሞ የኢትዮጵያ ስነጽ በተለያየ ቋንቋዎች የሚጻፉ ስነጽሁፎችን ማበልጸጊያ ማበረታቻ እንደዚህ ነው ተብሎ ነው ያውና በጣም ማተሚያ ቤት ምን ትልቅ ነገር ነው ያኔ በጣም የታሰበ ነበር ግን ከዛ በኋላ ያው የሚደግፍ ሰው ጠፋ ተባለ ተደከመ እስካሁን ድረስ ነው እንደሚደከመው በየአመቱ በተለይ አሁን ከሆነማ ይሄን 5 አመት በየአመቱ መሬት ባንክ ገባ ይባላል
مريتهم مريتهم ويهدن ويا الناس من السالن دقنا يتحدث لنا دقنا من السنتين لالن انديهو سيل ياوس كهون كوي كلار بنتن دامس بوثاون ما كويت براسو تلك فتنانو تبزو دكة دكة ما بانكوتشين بقاران سرطة ولا بالابتي كارات سالا سبعة سنت مجمر ياسرو يا سالا يعني إن كان بوثاوسي ست متو مليون برنبر ينس أو جنبات أنتن واقع ثمن أهون متو بليون بلونج يوني ميجي نعم بس زمان سرط كويه بس كون رسي كون لهون زين روند عنا بقى كعبا كتبادل بحاله بيت أم ببزونتن كارن بلانو ليه ماشاء الله بيت أم سرناك عليهونه ماشاء الله ماسدر ركشلنا لهون أهون إنتو يتوسونو بنتنوتشين بقى بيت أم كنا لبونا لشو سوتش على ودن هابط ماشيم كنا لبونا نو ماشيم نسوا هون يتوسون سوتش متو ترتي يادر رغوني علود زابير كار يرداشو مالت ጥራታቸው በጣም እናደንቃለን ያው እዚህ ስመጣት አልፈልግም ወደ 10 15 የሚሆኑ ሰዎች ናቸው በተለይ በግል ያሉት ከኛ ውጭ ሆኑት 10 ይሆናሉ በጣም ከፍተኛ ጥረት ያደረጉ ነው ያሉት በዚህ ዝግጅት እንግዲህ ትልቅ መነሳት ያለበት ብለን እናስበው ራስ ነው ዛሬ የተነሳው ዮኒም እንኳን አነሳው ምክንያቱም ይሄ ህንጻ መገንባት ማለት ትውልድን ከንባብ ባህሉ ጋር ማስቀጠልም እንደሆነ ተደርጎ ይስማኛል ምክንያቱም ስለ ንባብ ባህል ትውልድ የሚሰራው ከንባብ ነው ምንል ከሆነ የንባብ ባህላችን ቀነሰ ምንል ከሆነ እንደዚህ አይነት ፕሮጀክቶች ላይ በደንብ መበርታት እንዳለብን ሁላችንም እንስማማበት ስለሆነ የዝና እንግዲህ አንቺ እና ጥቂት በዙሪያሽ ባሉ ሰዎች ብቻ ሳይሆን እንደው እንደ አገር ሁሉም ተንቀሳቅሶ ይሄንን ፕሮጀክት ከዳር ማድረስ አለበት የሚለውን መልእክት እንድናስተላልፍም ግድ ይለናል እንኳን መጣሽ ግድ ይላል ደግመሽ ተናገሪልኝ ይሄን ነገር እነዚህ ፈቃደኛ ሆነው ለሀገር መስዋዕትነት እንከፍላለን ብለው ከጎናችን የቆሙትን ሰዎች አደራ ባለ ሀብቱ ሁሉ ይደግፍልን ለኢትዮጵያ ለሀገራችን ለትውልዱ ከዚህ በላይ ምንም ነገር የለምና እሱን አሰላልፍ ባንቻ እንደው ይሄው ተላለፈ መልካም እንግዲህ የደራሲው አፋይል የሚለው መጽሐፋ ምክንያት ሆነን ቀደም እንደተባለው የዝናወርቁ በጣም በርካታ መጽሐፍ ተጽፋለች በድጋሚ እንግዲህ ይሄን ሁሉ ለምትሰሩ በሙሉ ምስጋናችንን እንቸራለን የዝናወርቁ አብረሽን ስለነበር እጅግ በጣም እናመሰግናለን እድሜን ከጤና ይስጥሽ በሌሎች መጽሐፎች ደግሞ ወደፊት እንጠብቅሻለን ስለነበርን ቆይታ በጣም እናመሰግናለን እንግዲህ ጸጌ ኮመንድ ተቀበልናት ኮመንድ ሸኛችሁ መልካም እናመሰግናለን እናመሰግናለን